Chelsea ke United Manchester United አዲሱን ጊዜ አሰልጣኝ ቀጥሯል ለስድስት ወር በጀርመን እግር ኳስ የተከበረ ስም አላቸው ራፍ ባለፈው ቪአርኤል ጋር በነበረው ጨዋታ አሰልጣኝ ልክ ስትሆን የራስን አሻራ ለማሳረፍ ውሳኔዎችን ታደርጋለህና ማይክል ካሪ ከአራት ተጫዋቾችን ከተለመደው ላይናፕ ውጭ አስገብቶ ነበር አሌክስ ቴሌስ ቫንደቢክ ዶኒ ቫንደቢክ ፍሬድ እና አንቶኒ ማርሲያልን ወደ ላይናፕ መልሶ ነበር ብሩኖ ፈርናንዴዝን ተቀያሪ አድርጎ ነበር ራሽፎርድም እንደዚሁ ተቀያሪ ነበርና ተቀይረው ከገቡ በኋላ በርግጥ ጥሩ ተንቀሳቅሷል ዩናይትድ አሁን እንግዲህ በጣም ከባድ የመከላከል ቀውስ ውስጥ ያለ ቡድን በተለይ ተከላካይ መስመር እንቅስቃሴው በጣም ከባድ ቀውስ ያለበት ቡድን እንደሆነ ተመልክተናል የዋትፎርዱን ጨዋታ ስናስተውስ ማሃሪ ማጓየር የሰራውን ስተት አሁን ለዚህ ጨዋታ ላለመሰለፉ ምክንያት የነበረውን ቀይ ካርድ ያገኘበት አጋጣሚ እንደነበር እናስተውሳለን ጥምረት እስካሁን ቫራንና ራሱ ማጓየር የነበሩበት የተወሰነ ጨዋታ ይሻል ይሆናል እንጂ ኤሪክ ቤ ገባ በራሱ ላይ ኦን ጎል አስቆጠረ ከረጅም ጊዜ በኋላ ከገባ በኋላ ሌንድሎፍ የትኛው ቤስት አራት ዲፌንሱን ማወቅ በጣም ከብዶታል ያሉትም ተጫዋቾች ፐርፎርማንስ በጣም ከባድ እየሆነ ነው ባንጻሩ ወደ ቼልሲ ስትመጣ ቶማስ ሱሄል ለኔ እንግዲህ ወደ ቼልሲ ከመጡበት ጊዜ ጀምሮ ቼልሲ ቦክስ ውስጥ ብዙ ሆኖ የሚገኝ ሲያጠቃ ብዙ ተጫዋች ነው የቼልሲ የምታገኘው 5-6 ተጫዋች ታገኛለህ ሲከላከል 5-6 ተጫዋች ታገኛለህ በጣም ባላንስ ዲፌንሲቭ ባላንሱ አታኪንግ ባላንሱ የቶማስ ሱሄል ቡድን በጣም ያስገርም ነበር በርግጥ ዶርትመንድ ይያሉ ቡድናቸው 260 በላይ ጎል ያስቆጠረ ፒኤስጂ ይያሉ 348 ጎል ያስቆጠረ በጣም ጎል የሚያስቆጥር ቡድን ይሰራሉ በዛው ልክ ደግሞ በህብረት የሚከላከል ጠንካራ የተከላካይ መስመር ይሰራሉ አሁን የቼልሲ የተከላካይ መስመር እንደ ሬስ ጄምስ አልፎ አልፎ አዝቢልኬታ ሪሲ ጀምስ አልፋልፎ ይገባል አስፒልኬታ ኦልሞስት ወደ ቋሚነት ተመልሷል አልቆለት ነበር በላምፓርድ ዘመን እንደምታስተውሰው ሩዲገር አለ ክርስቲያንሰን አለ ጎል የሚያስቆጥሩም ጭምር ሆኗል ቦክስ ላይ በጣም በብዛት የሚደርሱ ተጫዋቾች ሆኗል በዛ ላይ አማካዩ ላይ ኳሊቲው በጣም ከፍተኛ ይሁን አታኪንግ ኳሊቲ ያላቸው አማካዮች እንደማሰማውት እንደ ንጎሎ ካንቴ ፍሪ ሮል ለመጫወት የሚችሉ መመስረት የሚችሉ እንደ ጆርጂኒዮ ኮቫሲች በጣም የሚያስገርም አይነት እንቅስቃሴ ያለው ለዛም ነው እንደ ቲሞ ቨርነር እንደ ካይ ሃቫርትስ ሉካኩ የመጨረሻ የማጥቃት ሮል ያላቸው ተጫዋቾች ባልነበሩበት ያለፉት ሳምንታት ውስጥ ቼልሲ ብዙ የሚያስቆጣ የማይሸነፍ ቻምፒየንስ ሊግ ላይ ዩቬንቱስ ላይ አራት ጎል በተከላካዮቹም ጭምር በአጥቂዎቹም ጭምር የሚያስቆጥር ቤንቹ ላይ እነዚያች ብዙ የወጣባቸውን ሀኪም ዚያች ቤንች ሆኑበት ሆርሰን ኦዶይ ገብቶም ራሱ አስገራሚ እንቅስቃሴ የሚያደርግበት እና አማራጩ በጣም የሚያስደነግጥ የቶማስ ሱሄል 343 ሲስተም ሲከላከሉም 5 ሲያጠቁ 5 በቁጥር በልጦ የሚጫወቱበት ቡድን ዩናይትድ አሁን በሚሰራበት በጣም ኤረር ፕሮን የሆነ ቡድን ነው በጣም ለስተት ቀርም የሆነ ቡድን ነው ማንቸስተር ዩናይትድና እንዴት የተሻለ ታክቲክ ይዞ መጥቶ ሊያገግም ይችላል የሚለው ጥያቄ የሚጠበቅ ይመስለኛል ምክንያቱም ብዙ ግምቶች ቼልሲ ይህንን ጨዋታ ያሸንፋል የሚሉ ስለሆኑ ያው የሊጉ መሪ ነው 29 ነጥቦችን ይዟል ፍቅር ማንቸስተር ዩናይትድ 9ኛ ነው 17 ነጥቦችን ይዟል 14 ጋፕ አለ 14 ጋፕ በጣም ሰፊ ነው የ29 ነጥብና በ17 ነጥብ መካከል ያለው ልዩነት ስትመለከትና ዩናይትድ 12 ነጥቦች ጋፕ አለ 12 ነጥቦች ጋፕ አለ አርማጆች ይቅርታ የአንድ ግብዳ ነው ማን ነው አንድ ግብዳ አለበት ማንቸስተር ዩናይትድ ከ9 ጨዋታዎች ማን ነው ከ12 ጨዋታዎች 17 ነጥብና አንድ ግብዳ አለበት ቼልሲ 26 ንጹህ ጎል አለ ዩናይትድ አንድ ግብዳ አለበት በጣም ጎል የሚያስቆጥር በአማራጮች የሞላ እንደጠቀስከው ነው በጣም ሰፊ ስኳድ ዴፕዝ ወይም የተጫዋቾች አማራጭ ያዘ የሉካኩ መጎዳት ወርነር በሌለበት ሰዓት ተከላካዩም አማካዩም የሚያገባ ተጫዋቾቹ አብዛኞቹ ተጫዋቾች ከቶማስ ቴሌዝ የ343 ታክቲክ ጋር በጣም የተለማመዱ ወርክሬቱ በጣም ከፍ ያለ ወሮ የሚጫወት ፕሬስ አርጎ የሚጫወት ጁቬንቱስ
መጫወቻ ሜዳ ነበር ያጣው በሳምንቱ አጋማሽ በአውሮፓ ቻምፒየንስ ሊግ ፉትቦል ያላግሬ ቡድን በጣም ተደናቂ ነበረው ያላግሬ ቡድን ጣሊያን በጣም በዚህ ደረጃ ነው ቦኒሲ ሲቸገሩ አታየም መከላከል ፈተና የሆነበት መስረተው እንዳይጫወቱ ስፔስ ያጡበት ይሄ የቼልሲ ወርክ ሬት ከየት የመጣ ነው ከቶማስ ቱሄል ታክቲክ ነው ስካይ ኢጣሊያ ላይ ካፔሎ የቀድሞው ድንቅ አሰልጣኝ ለቶማስ ቱሄል ያላቸውን ትልቅ አድናቆት ነው የተናገሩት በተለይ ከቼልሲ እድገት ከቼልሲ መሻሻል ዋንጫዎችን አሸንፎ የቡርኑን ስኳድ አማራጮች በሰፊው የሚጠቀም ጉዳት ሲመጣ ምንም ችግር የሌለበት ሉካኩ አጀማመሩ ጥሩ ነበር የጎል መንገዱ ጠፋው ጭራሽ ተጎዳ ያኔ ባንድ ሰው ጫና ላይ ያልሆነ እንደን ጎሎ ካንቲ አይነት በጣም ወርክሬታቸው ከፍ ያሉ ታታሪ ተጫዋቾችን ሲፈልግ ቤንች ማድረግ ሲፈልግ የሚጠቀም አማራጮቹ ሰፊ ቲያጎ ሲልቫን የመሰለ በሳምንቱ አጋማሽ ከጎል ያወጣው ኳስን ስትመለከት ይሄ ተጫዋች እድሜው 35 ያለፈ አይመስልም ብራዚላዊ በፔጂ በጣም ወዳጅ ነበሩ ከቶሄል ጋር ተከትሏቸው ከመጣ በኋላ በጣም ጉልበት በሚጠይቀው በጣም ፍጥነት በሚጠይቀው የፕሪሚየር ሊግ ፉትቦል ሊሃል ላይ ከሊጉ ቁጥር አንድ ተከላካዮች መካከለ አንዱ መሆኑን በደንብ ያሳየ ተጫዋች ሆናል የመሪነት ስብዕና ነው የቼልሲ መረጋጋት የግብ ጠባቂው ሜንዲ የተለየ አቅም ቼልሲ በጣም በሚቸገርበት ከተባለ ራሱ ሜንዲ ሌላው ቶፕ ኦፍ ዘማች ሆኖ ይወጣል ብሪጅ ላይ የተሸነፈው በሲቲ ነው በኩየው ማንቸስተር ሲቲ ሌላው ገና ነው ክለብ ነው ፍቅር ከዚህ አንጻር ለኔ በዛሬው ጨዋታ ላይ ማንቸስተር ዩናይትድ ቼልሲን ምን ያህል ይፎካከራል አሁን ትራንዚሽን ላይ ነው አዲስ አሰልጣኝ መጥቷል ካሪክ ዛሬም ይቀጥላል ሰውየው ከጀርባ ይኖራሉ ከዛሬው ጌም በኋላ ግን በአንዳነት የቴክኒክ ኤሪያውን ይረከባሉ በቀጣይ 6 ወር በራልፍ ማንቸስተር ዩናይትድ ይቀጥላል ከዛ የክለቡ አማካሪው ነው ይቀጥላሉ በወጣቶች ዴቨሎፕመንት በጀርመን እግር ኳስ ባህል ላይ ከአርፒለፕሲ ካንስቶ በብዙ የእግር ኳስ ሐሳባቸው የሚከበሩት የሚደነቁት አሰልጣኝ ብዙ ጫና ባለበት በጣም አይን ባለበት ሁሉ ትልልቅ አሰልጣኞች መጥተው ያልተሳካለት ከሃያሉ ሶሰር አሌክስ ፈርጉሰን ጥረታ በኋላ ማንቸስተር ዩናይትድ እዛ ቦታ ላይ ትልቅ አሰልጣኝ አጥቷል ፍቅር ጫናዎችን የሚቋቋም ማኔጅ ማድረግ የሚችል ክለቡ ገንዘብ ያወጣል ነገር ግን ከአንድ ቢሊየን ፓውንድ በላይ በሲቲ ደረጃ ቢያወጣም ያመጣቸው ውጤቶችን ባለፉት 8 አመታት ስትመለከት የዩናይትድ ቁልቁለት በጣም ፈጣን መሆኑን የቅርብ ጎረቤቱ ማንቸስተር ሲቲ ደግሞ በድል ላይ ድል እየደመረ እዚህ የደረሰበትን መንገድ ስትመለከት ለኔ የራልፍ መምጣት ምን ሊያመጣም ይችላል ጊዜ የሚፈታው ነው በዩናይትድ ዴቨሎፕመንት ላይ ፍቅር ቡድን ማለት ተጫዋቾች ብቻ እንዳልሆኑ ማለት ተጫዋቾችን መግዛት ቡድንን እንደማይሰራ ዩናይትድ ምሳሌ ነው ምክንያቱም በተናጠል በየቦታው ላይ ያሉ ዩናይትድ ተጫዋቾችን ሲንግል አውት ብናደርግ ከቼልሲም ከሲቲም ከሊቨርፑልም የማያንስ ቡድን ነው ብለን የክረምቱ ላይ አውርተናል ዘንዶ የተቀላቀሉትን በተከላካይ መስመር ሮናልዶን ጨምረ ብዙ ልጆች ሳንቾን አመጣል ቫራንን አመጣል ከዛ በፊት የገዛቸው ተጫዋቾች ዩናይትድ ውስጥ የነበሩ ተጫዋቾች በውሰት ሰጥቷቸው እንደ የመለሷቸው እንደ ሊንጋርድ ያሉ ተጫዋቾችን ይዘ በየቦታው ላይ ይሄን ጨዋታ መጥበቀው ከፍተኛ ፍክክር የሚኖርበት ነው ግን አንዳንድ ጊዜ ስብስብን የሚመሩ አሳቢ ታክቲክ ለነ ያላችሁ አሰልጣኞች ይፈልጋሉ ቶማስ ቱሄል ዲሴምበር ላይ ነው ወደ ቼልሲ የመጡት በፒኤስጂ ተሰናበቱ ቻምፒየንስ ሊግ ፍጻሜ አርገውት በሚዩኒክ ከተሸነፉ በኋላ ዲሴምበር ላይ ተሰናበቱ ከዲሴምበር እስካሁን ያደረጉት ጨዋታ 50 ብቻ ነው ይፈር 50 ነው ኢቨንትሱን ሲያሸንፉ በቻምፒየንስ ሊግ ላይ 50ኛ ጨዋታቸውን ያደረጉት ግን ሁሉም ደስተኛ የሆነበት ሮቴሽናል ፖሊሲ ይዘው ግን በደንብ ይጫወታሉ ለምሳሌ በግራ መስመር ላይ ቺልዌል አለ አሎንሶ አለ ተከላካይ መስመር ላይ ሩድሪገዝ ያን ክርስቲያንሰን መሃል ላይ ቀያየሩ አስፔልኩዌታ ሪስ ጄምስ እንደዚህ እየገባ እየወጣ ጎልም ያስቆጠረ ከነዚህ ውስጥ ጎል ማስቆጠር የተከላካይ መስመር ተጫዋች አትመለከተው ሚድፊልዱ በጣም ታይት ነው ቫራይቲ ያላቸው ሚድፊልደሮች ፔስ ሲያንሰው ወደፊት የሚሄዱ ተጫዋቾችን ትግል ሲያስፈልግ የሚነጥቁ ተጫዋቾችን መከላከሉን የሚያግዙ የመከላከል ባህሪ ያላቸው አማካዮችን ወደፊት ማጥቃት የሚችሉ አማካዮችን የያዘ ነው በመስመሮች በኩል ፔኔትሬት አድርገው መግባት የሚችሉ አንዳንዴ አስቸጋሪ ኳሶች ሲኖሩ እንደ ሉካኩ አይነት ተጫዋቾችም ጭምር ይሄ ፊዚካል ፊትነስ ትግል ያለባቸውን ጨዋታዎች ጭምር መወጣት የሚችሉ ኮከቦች ያሉት ነው በጣም ቫራይቲ ያለው ቡድን ነውና በ ይሄንን ውህደት
ዩናይትድ በዚህ የተቸገረበት ሰዓት እንዴት ያደርጓል? አሁን አሰልጣኙን አሰናብቷል። ያላ አሰልጣኙ ሁለተኛ ጨዋታ ነው። አዲስ የመጡትም አሰልጣኝ ጀርመናዊ አሰልጣኝም ቢሆኑ በኬርቴከርነት 6 ወር የሚቆዩት ጊዜ ይፈልጋሉ። ግን ምን አይነት ፕላን ቢዘ እስከ ጊዜውም ቢሆን ያሁን ይሄ የመጥፎ ወቅት የክራይሲስ ሰዓት ነው ለዩናይትድ። ያንን የማረሚያ ጊዜ ነው። በዚህ ወቅት ላይ ደግሞ የምትከተላቸው ጌም ፕላኖች አሉ። እነሱን ተከትሎ ምን ያደርጋል የሚለውን ምን መለከተው ይሆናል። እንግዲህ ከአሰላለፍ አንጻር እንደ የተጎዱ ተጫዋቾች አሉት። መሰንግሩ ደመሳሰሉ ተጫዋቾች እንደ ኤዲሰን ካቫኒ በጉዳት ስካውን ወደ ዩናይትድ መምጣት በጣም ከብዶታል። ግን ደግሞ ችሎታ ኖሯቸው ቤንች ላይ ተቀመጡ። በቻምፒየንስ ሊግ ድል ተሰጥቷቸው ጥሩ የሆኑ እንደ ጄደን ሳንቾ፣ ቫንደቢክ አይነት ተጫዋቾችን ወይስ የነበረውን ላይናፕ የሚለውን የምናየው ይሆናል። ብዙ ግምቶች ግን ቼልሲ ይህንን ጨዋታ ሊያሸንፍ ይችላል ብለው ተስፋ አድርጓል። አዎ፣ ምንም ጥርጥር የለውም። ከእግር ኳስ ያው ግምቶች የምሰጠው ካለ ወቅታዊ ብቃት አሁን ካወራናቸው ነገሮች ነው። ቡድኖቹ ካሉበት ሚዛን አንጻር ከታሪክም ከምንም ሳይሆን ከከረንት ፐርፎርማንስ ነው። የትናንትና አቋም የዛሬ ማረጋገጫ አይሆንም። በ90 ደቂቃ ግን ቼልሲ በጣም የተሻለው ቡድን መሆኑን ደጋግሞ በሁሉም ሻምፒዮኖች ላይ ያሳየ ይገኛል። ከማንቸስተር ሲቲ የሻምፒዮንነት ክብሩን ካምናው ሻምፒዮን ሲቲ ለመንጠቅ በጣም ከሚገመቱት ሩቅ ይጓዛሉ ተብሎ ከሚጠበቁት ቡድኖችና ያንንም በተግባር በደንብ ያሳዩ ይገኛሉ። ጀርመናዊ ታክቲክ ሊግ ቶማስ ቱሄል ዛሬ ከቼልሲ ጋር ዩናይትድን በምን አይነት አቀራረብ ያስተናግዱታል የሚለው ይጠበቃል። ለዩናይትድ ደጋፊዎች ስጋት ነው የሚሆነው። ለውጦች ሲመጡ ማንቸስተር ዩናይትድ ወደ አሸናፊነት መጥቷል። ወደ ቪላሪያል ሄዶ አሸንፏል። የዘገየው የኦሌ መባረር ግን ለዩናይትድ ደጋፊዎች እስካሁን ድረስ የሚዋጥ አይደለም። ለማንቸስተር ዩናይትድ የሚመጥነውን አሰልጣኝ ማባረር ካልቀረ ሁለት ሳምንት መዘግየት አይጠበቅብህም ነበር። አንቶኒዮ ኮንቴን በስፐርስ የተነጠቀበት መንገድ ለዩናይትድ አቀንቃይ ደጋፊዎች በጣም የሚዋጥ አይደለም። ምክንያቱም ኦሌን እንደምታባረረው ካወቅ፣ ብዙ እንደማይጓዝ ካወቅ፣ ካላመንክበት በፕሮጀክቱ ቀድመ መወሰን ያስፈልጋል። አንዳንዴ የዘገዩ ያረፈዱ ውሳኔዎች መልሶ ዋጋ ያስከፍላሉ። አሁን ስኮልሲ በሳምንቱ አጋማሽ ቢቲ ላይ የተናገረው ነው። ካሪክ አብሮ ከፕሮጀክቱ ጋር ነበረ። ኦሌ ሲባረር ካሪክ አጋዡ ነበረ። የኦሌ ስታፍ አንዱ ተጽዕኖ ፈጣሪ ነው። ግን በዛ ሰዓት ላይ ኦሌን ሲያሰናብት ማንቸስተር ዩናይትድ እነ ካሪክን አስቀጠለ። እንደገና ደግሞ አሁን ታሪክን ይዘለ በጊዜያዊነት የምትቀጥል ከሆነ ደግሞ ራልፍን ማምጣትስ ምን ያስፈልጋል? በእርግጥ ተንታኞቹ ስማርት ቢዝነስ እያሉት ይገኛሉ። የኒህ ሰው መምጣት በዩናይትድ መረጋጋት ላይስ ምን ሊፈጥር ይችላል? ካላቸው ልምድ፣ ካላቸው ኤክስፒሪየንስ፣ ካላቸው የእግር ኳስ ሐሳብ ማንቸስተር ዩናይትድ ቤት ምን ሊፈጥሩ ይችላሉ? ክለቡ ካለበት ጫና፣ ከሚጠበቅበት ውጤት፣ ሁሌ ለዋንጫ የሚጠበቅ የላንክሻየር ገናና ነው። ግን እንደ ታሪኩ ማደር የተሳነው ትልቁ ክለብ ሆኗል። ባለፉት 10 ዓመታት ልክ እንደ አርሰናል በቬንገር ዘመንም በውጤት መንሸራተት ላይ ቢገኝም ይሄው 18 19 ዓመታት አልፈዋል። ዩናይትድም 10 ያለፈ ይገኛልና አንዳንዴ ስትቶ ዘመናዊ እግር ኳስ ላይ ሁሌ ዋንጫዎች፣ ስኬቶች፣ ማሸነፍ ከፊት ይቀድማሉ። ያንን ማታደርግ ከሆነ አሰልጣኞች ይበላሉ፣ ትግስትም የለም። ከዚህ አንጻር ማንቸስተር ሲቲ፣ ሊቨርፑልና ቼልሲ ከሚያሳዩት ፐርፎርማንስ አንጻር ዩናይትድ ወደ ኩዮቹ ደረጃ ለመምጣት አሁንም በሌላ መዋዠቅ ውስጥ እንዳለ ነው በርካቶች ሐሳብ የሚሰጡት። ወደ መጻፍ አምዳችን መልካም አራት ጨዋታዎች አሉ። ራግ ብሮችን ለመጠቆም ያህል ሲቲ ከዌስትሃም ዩናይትድ 11 ሰዓት ላይ፣ ሌስተር ሲቲ ከዋትፎርድ፣ በርንሊ ከቶትናም፣ ብሬንትፎርድ ከኤቨርተን ሁሉም በተመሳሳይ 11 ሰዓት ላይ ይደረጋሉ። ምሽት 1 ሰዓት ከ30 ላይ ቼልሲ ከማንቸስተር ዩናይትድ በስታንፎርድ ብሪጅ የሚደረገው ጨዋታ ይከናወናል ማለት ነው። ወደ መጻፋችን መሄድ እንችላለን። ሻለቃ ባሻ ሐሙስ ከሞተር ወድቀው እሁድ ኮኮ ጎላግቢ ለናል ፍቅር ይልቃል። የምጫወተው ለሲቪል ቡድን በመሆኑ ከለምድኩት ቦታ ስዛወር ሁሉም ነገር ለኔ እንግዳ ወይም አዲስ ነገር መስሎ ቢታየኝ አስደንቅም። እስኪለመድ ግራ መጋባቱ የማይቀር ነው። ወደ ጦር ሰራዊት ስፖርት ክለብ ከተዛወርኩ በኋላ በጨዋታዬ የሚረኩትን ያህል አንዳንድ ጥቃቅን ስህተት በተፈጠረ ቁጥር ወቀሳና ተግሳጽ ይወርድብኛል። በአንድ ወቅት ቅዱስ ጊዮርጊስ ጦር ሰራዊትን 5-0 ስላሸነፈ በጨዋታው ዋዜማ ላይ አመለወርቅ 5 ተጫዋቾች ይዞ ከጋሼ እርነቃቸው ዘንድ ስላመሸኖ ተብሎ ለአንድ ከፍተኛ የጦር ባለስልጣን ቆማ ይደርሳል። እኔ ብቻ ሳልሆን ወንድሜ አክሊሉ ጭምር ተጠርተን እኔ አንድ አመት ወጋዴን፣ ወንድሜ ነገሌ አንድ አመት ቅጣት ተወሰነብን። በተባለው ቀን ግን በአንድ መኮንን ቤት ክርስትና ተጠርተን በዚያ ማምሸታችንን ብናመለክትም
የሚሰማን አላገኘንም። በሳምንቱ ጦር ሰራዊት ከቀይ ባህር ይጋጥም ስለነበር በዚያን ጊዜ ነፒ ባለስልጣኑ አስጠሩን። የቅጣቱ ውሳኔ መነሳቱ ተነገረን። ወታደራዊ ሰላምታ በደስታ እጃችንን ገለጥን። በተለይ እኔ ሁድ ስምህን አዲስ ተባልኩ። እንዳጋጣሚ በዚያን ዕለት አለቃይ ከአራት ኪሎ ከሰው ዘንድ ዕቃ እንዳመጣላችሁ ላኩኝ። ሰውየውን ስላጣሁት እናቴን ለመጠየቅ ወደ ቤት ጎራልኩ። ስጫወት ቆየሁና በጊዜ ወደ ሰፈር ለመመለስ ጉዞ ጀመርኩ። በፒያሳ በኩል ለምን አልወርድም ብዬ በድንገት ወሰንኩ። ጋሼ ድንቃቸው ያችን ሞተር ይዞ ከቤት ሲወጣ ድንገት ግጥም አለን። የምናውቃቸው ሰው ልጅ ስለሞተ ለቅሶ እንዲዳለኝ ሳላቅማማ ተፈናጠጥኩ። ሶስተኛ ፖሊስ ጣቢያ ጋር ስንደርስ ከየት እንደመጣ ሳናውቅ አንድ መንገደኛ ዘሎ ጥልቅ አለ። ሞተር ለብቻ ጉድባ ግባ፣ እኛ ለብቻ በየስርቻው ተንጠባጠብን። ለጊዜው ነፍሴን የማውቅ እኔ ብቻ ነበርኩ። ወደ ሆስፒታል ስንሄድ የተገጨው ሕይወቱ አለፈች። ጋሼ ድንቃቸው ጨርሶ ሕይወቱን አያውቅም። እሱ ሆስፒታል ተኝቶ በፖሊስ ሲጠበቅ እኔ ለምርመራ ወደ ፖሊስ ጣቢያ ተወሰድኩ። ቃሌን ከሰጠው በኋላ የአምቡላንሱ ነዳጅ ስላለቀ በእግር ወደ ቤት ሂድ ተባልኩ። የለበስኩት ቁምጣ ተሸርክቷል። አካሌን እንኳ ለመሸፈን አልቻልኩም። አውቀኝ አንድ ሰው መጣ፣ ደነገጠ። ነገርኩት። ቋሚ ታክሲ ተከራይቶ ወደ ክፍሌ መሐንዲስ አደረሰኝ። ያ ጓደኛዬ የግል ፊት ቋቋመው ነበር። ድሮ እንደ ዛሬው በሆቴል ወይም በካምፕ መሰብሰብ አልተለመደም። ለጨዋታና ለልምምድ በመኪና እየዞሩ ተጫዋቾች ካሉበት አካባቢ ወሰዳሉ። ያ ጓደኛዬ ሬሳህ ከሜዳ ይውጣ፣ መጫወት አለብህ ብሎ አስገደደኝ። ከበስተጀርባ ያለውን ጣጣ ስለሚያውቅ ነው የተጨናነቀው። የቆሰለውን በፋሻና በፕላስቲክ ታሰርኩት። የጓጉለውን በቅቤ እስኪበቃው ታሸሁት። የህመሙ ስሜት ባይጠፋም እንቅስቃሴው ተጨማሪ ሞራል ሰጠኝ። ትጥቄን ለብሼ ስጠባበቅ የስፖርት መኮንኑ ከተፍ አለ። ለካ እሱ የመጣው የኔን ትጥቅ ብቻ ለመውሰድ ኖሯል። ምን ትቀልዳለህ? ምን ልትሆን ነው አለኝ። እጫወታለሁ አልኩት። የማሾፍ መሰለው። ከቻልኩ ጣለኝ። መኪና ላይ እንዴት ልውጣ? የደረሰብኝ ስቃይ አሁንም ትዝ ይለኛል። ጨዋታው ጃን ሜዳ ነበር። እዚያ ስንደርስም ታቅፈው አወረዱኝ። የስምንት ሰዓቱ ጨዋታ አልቆ የራሴ ቡድን ወደ ሜዳ እስኪገባ ከመስኩ ላይ ለጥ አልኩ። ልጆች ሲቀሰቅሱ ይብንን አልኩ። የሞት የሽረቴን ሮጥኩ። ተጨበጨበልኝ። ሰሞኑን ስለ እኔ የተወራውን ሁሉ ለማስተባበል ረዳኝ። ቢሆንም ጤናማው አመለወርቅ ሳልሆን አርቲፊሻሉ ወይም አሻንጉሊቱ አመለወርቅ ማለቱ ተስማሚ ይመስለኛል። ለወትሮ የምጫወተው በክንፍ ማለትም በ11ና በ7 ሲሆን በዚያን ቀን ግን ኮሎኔል ተስፋ ሚካኤልን ለውጬ በ9 ቦታ ተጫወትኩ። ጨዋታው በተጀመረ በጥቂት ደቂቃዎች ውስጥ አንድ ግብ አስቆጠርኩ። ሊስሙ ይመጡ አትጠጉኝ አልኩ። በመሆኑም አንድ የተሰወረ የደስታ ኃይል ሰውነቴን ወረረኝ። ግዴታዬን ተወጣሁ አልኩ። ወላ ኦጋዴን ነገሌ አልተገናኘንም አልኩ። በልቤ ከቅጣት የምታድነኝ ግብ አስቆጠርኩ ብዬ ተነፈስኩ። ቁጭ ብድግ ይሉ የነበሩትም የቡድኑ ደጋፊዎች እንኳን ሊቀጡኝ በአይናቸው ሙሉ አሁንም ቀይ ባህሮች ደገሙ። 2-2 ሆነና ተፋጠጥን። ጨዋታው ሊፈጸም 5 ደቂቃ ሲቀር ለቡድኔ 3ኛዋን ለእኔ 2ኛዋን የምትሆነውን ኳስ ከመረብ አሳረፍኩ። 3-2 አሸንፈን ወጣን። በቅጣት ምትክ ተሸለምኩ። ስሜንም አደስኩ። በአጋጣሚ ተፈጥሮ የነበረውን ችግር በዚህ መልክ ተወጣሁት። ማክሰኞ ዕለት ቀረብን። ለግባግቢዎች ወርቅ፣ ለቀሩት ሰዓትና ካሜራ ተሸለምን። ሻለቃ ባሻመለ ወርቅ ተክለ ዜና ስፖርትን ከመጽሐፍ ከአዲስ ሪፖርተር ሐሙስ ከሞተር ተገልብጦ እሁድ ኮከብ ግባግቢ መሆን